سلام ጤና ይስጥልን የተከበራችሁ ተመልካቾቻችን ከቤንሻንጉል ጉምዝ ሚዲያ የዕለቱን ዜናዎችን ይዘን ቀርበናል ከዜናዎቹ ጋር ብርቅነሽ በየነ አብራችሁ ቆይታ አድርጋለሁ በወረዳው የሚስተዋሉ የመልካም አስተዳደር ችግሮች መፍቴ እንዲሰጣቸው የኩርሙክ ወረዳ ነዋሪዎች ጠየቁ የወረዳው ነዋሪዎች ከህዝብ ተወካዮች ምክር ቤት አባላትና ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎች ጋር ተወያይተዋል ተጨማሪ ዝርዝራለን በመድረኩ ላይ የተገኙት የወረዳው ነዋሪዎች በሰጡት አስተያየት በትምህርትና በጤና ተቋማት ላይ የሚስተዋሉ የግብአት ችግሮች መፍትሄ ይሻሉ ብለው ቀበሌን ከቀበሌ የሚያገናኝ የመንገድ መሰረተ ልማት ተደራሽ እንዲሆንላቸውም ጠይቀዋል። በሰላም ሚኒስቴር የተጀመሩ የትምህርት ተቋማት ግንባታ መጓተትና ሌሎች በወረዳው የሚስተዋሉ የመልካም አስተዳደር ችግሮች ሊቀረፉልን ይገባልን ብለዋል የወረዳው ነዋሪዎች። በምዕራብ ኦሮሚያ ባለው የታጣቂዎች እንቅስቃሴ ምክንያት በየብስ ትራንስፖርት ላይ ያስከተለው ተጽዕኖ ለባት አለመሰጠት ለዘርፈ ብዙ ችግሮች እንደዳረጋቸው ነዋሪዎቹ ገልጸዋል። በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ሙባረክ ኤልያስ እንዳሉት ማህበረሰቡ ያነሳቸው የልማትና የመልካም አስተዳደር ችግሮች ደረጃ በደረጃ በአስፈጻሚው አካላት በኩል እንዲፈቱ የምክር ቤት አባላቱ ክትትል እንደሚያደርጉ ገልጸዋል። በህዝቡ እየተነሱ ያሉ ችግሮች በሂደት መፍትሄ እንዲሰጣቸው ህዝቡ ከመ መንግስት ጎን ሆኖ የበኩሉን ድጋፍ ሊያደርግ ይገባልም ብለዋል። ተመሳሳይ መድረኮችም በሌሎች ወረዳዎች ተጠናክረው እንደሚቀጥሉም አስታውቀዋል ሲል የዘገበው ሪፖርተራችን አሰውጭታ ነው። የአሶሳ ከተማ አስተዳደር ምክር ቤት 26ኛ መደበኛ ጉባኤውን አካሂዷል። ዝርዝሩን አቡበክር ሐሰን ይዞታል። የአሶሳ ከተማ አስተዳደር ምክር ቤት ባካሄደው ሁለተኛ አምስት ዓመት አምስተኛ የሥራ ዘመን 26ኛ መደበኛ ጉባኤው የከተማ አስተዳደሩ ከንቲባ አቶ አብዱልከሪም አብዱረሂም ለምክር ቤቱ ባቀረቡት ሪፖርት ከተማ አስተዳደሩ በባለፈው በጀት ዓመት በኢኮኖሚ፣ በማህበራዊና በመሰረተ ልማት ዝርጋታና በመልካም አስተዳደር ዘርፎች የህዝቡን ተጠቃሚነት ለማሳደግ የሚያስችሉ ተግባራት መከናወናቸውን አመላክተዋል። ከተማዋን የልማት ኮሪደር በማድረግ እድገቷን ለማፋጠንም በርካታ የልማት ፕሮጀክቶች መከናወናቸውንም ጠቁመዋል። የዜጎችን ሰላምና ደህንነት ማረጋገጥ የሚያስችሉ ስራዎችን ሰርተናል ያሉት ከንቲባው በማህበር ለተደራጁ ነዋሪዎች የመኖሪያ ቤት መስሪያና የኢንቨስትመንት ቦታዎችን በመለየት ለአልሚ ባለ ሀብቶች በሊዝ ከማስተላለፍ አንጻር አበረታች ስራዎች መሰራታቸውንም በሪፖርታቸው አብራርተዋል። የምክር ቤቱ የዘርፍ ቋሚ ኮሚቴ ሰብሳቢዎችና አባላቱም በሪፖርቱ ላይ በሰጡት አስተያየት አስተዳደሩ በኢኮኖሚ፣ በንግድ፣ በጥቃቅንና አነስተኛ፣ በገቢ አሰባሰብ፣ በከተማ መሰረተ ልማት ዝርጋታና በሌሎችም ዘርፎች የሰራቸው ስራዎች የሚበረታቱ መሆናቸውን ተናግረዋል። አስተዳደሩም መልካም አፈጻጸሞችን ማጉልበት በቀጣይ በንግዱ ዘርፍ የሚታየውን የዋጋ ንረትና ህገወጥነት ፍታ የውሃ አገልግሎት ስርጭት በህገወጥ የመሬት ወረራና በግልጤና ተቋማት ላይ የሚታዩ የመድኃኒት ዋጋ ጭማሬን ክትትልና ቁጥጥር ማድረግ ይገባል ብለዋል። በከተማዋ የሚስተዋለውን የኑሮ ውድነት ለማረጋጋት በጥቃቅንና አነስተኛ የተደራጁ ማህበራትና ዩኒየኖችን የበኩላቸው ሚና እንዲወጡ መስራት ይገባልም ነው ያሉት። ከንቲባውም በምክር ቤቱ አባላት የተሰጡ የአፈጻጸም ክፍተቶችን በየዘርፉ በመለየት በተለይ ከውሃ ስርጭት፣ ከመሰረተ ልማት ዝርጋታና የህገወጥ መሬት ወረራ እንዲሁም የኑሮ ውድነትና የግብር አወሳሰን ጋር ተያይዞ ህዝቡ የሚያነሳቸውን ችግሮች ለመፍታት አስተዳደሩ እንደሚሰራም ከንቲባው ምላሽ ሰጥተውበታል። የባምባሲ ወረዳ ግብርና ጽፈት ቤት እያስገነባ ያለው የቢሮ ግንባታ እየተጠናቀቀ መሆኑ ተገለጸ። ሙልቀን ባልቻ ተጨማሪ ዝርዝር አለው። የባምባሲ ወረዳ ገንዘብና ኢኮኖሚ ልማት ጽህፈት ቤት ኃላፊ አቶ አደም መሐመድ እንዳስታወቁት የወረዳው ግብርና ጽህፈት ቤት እስካሁን በኪራይ ቤት እንደቆየ ጠቅሰው በዚህም በቢሮ ጥበት ምክንያት ጽህፈት ቤቱ የሚጠበቅበትን አገልግሎት በአግባቡ ለመስጠት ሲቸገር መቆየቱን አስታውሰዋል። የግብርና ሴክተር የሀገሪቱ ኢኮኖሚ የጀርባ አጥንት ከመሆኑም በላይ የብዙሃኑ ህዝብ የህይወት መሰረት የሆነውን የግብርና እንቅስቃሴ በማዘመንና በመደገፍ ለዘርፉ ውጤታማነት ትልቅ ኃላፊነት የተጣለበት ተቋም ስለመሆኑ አንስተዋል። ወረዳውም ይህንን ችግር በመገንዘብ ሰራተኛው ተረጋግቶ የሚጠበቅበትን ሙያዊ አገልግሎት እንዲሰጥ ለማስቻል 10 ሚሊዮን ብር በመመደብ የጽህፈት ቤት ግንባታው እየተጠናቀቀ መሆኑን የጠቀሱት አቶ አደም በአዲሱ 2016 ዓ.ም ላይም ጽህፈት ቤቱ ከኪራይ ቤት ወጥቶ ወደ አዲሱ ጽህፈት ቤት እንዲገባ ዝግጅት መጠናቀቁን አብራርተዋል። እዚሁ ባምባሲ ወረዳ ግብርና ጽህፈት ቤት ራሱ የቻለ የጽህፈት ቤት አልነበረውምና ከመጀመሪያ ጀምሮ ያው ክራይ ቤት ነው የነበረው ለብዙ ዓመታት ማለት ነው።
እና ለመጀመሪያ ጊዜ ያው ከግብርና ከክራይ ቤቱ ወጥቶ ራሱ የቻለ ጽፈት ቤት ኖሮት ያለውን ሰራተኛም በዛው ተረጋግቶ ጥሩ አየር አገኝቶ ጥሩ የሥራ ቦታ አገኝቶ ታች ቀበሌ አካባቢ የሚሰራ ሥራዎች በአግባቡ እንዲያከናወኑ ሰራተኛው የተመቻቸ ተቋም እንዲኖር ከማሰብ አንስቶ የወረዳው መንግስት ከክልል የሚበጀትለት በጀት ከግምጃ ቤት የሚሰጠው በጀት ከዛ ላይ ቆርሶ ይሄንን በ2014-2015 በጀት ዓመት ግንባታው ተጀምሮ አሁን ከመንግስት በጀት ነው ይህንን ግንባታ የተጀመረው ማለት ነው። እና በዚህ አሁን እንደሚታዩት ማጠናቀቂያ ላይ ነው ያለው። ከጽፈት ቤት ግንባታ ባሻገር ለግብርናው ዘርፍ ውጤታማነት አስፈላጊ የግብአት ግዢና ሌሎች ምቹ ሁኔታዎችን ለመፍጠር እየተሰራ መሆኑን የገለጹት አቶ አደም ተመሳሳይ ችግር ያለባቸውን ተቋማት በእቅድ ውስጥ በማስገባት ችግሮችን ደረጃ በደረጃ ለመፍታት እንደሚሰራ አስረድተዋል። የባምባሲ ወረዳ ግብርና ጽፈት ቤት የሰብል ልማት ቡድን መሪ አቶ መሐመድ አዱኛ ተቋማቸው የራሱ ጽፈት ቤት ባለመኖሩ በኪራይ ቤት ሲገለገሉ በአንድ ጠባብ ክፍል ውስጥ ከአራት የስራ ሂደት በላይ ተጨናንቀው ስለሚሰሩ ለመረጃ አያያዝና ተገቢውን አገልግሎት ለመስጠት በእጅጉ ሲቸገሩ መቆየታቸውን ተናግረዋል። ዘርፉ ሰፊ ከመሆኑም በላይ በሁሉም ቀበሌዎች ካሉ መዋቅሮች ጋር በሚደረግ የመረጃ ልውውጥና የስራ ግንኙነት ምቹ የመስሪያ ቦታ አለመኖር ፈታኝ እንደነበር አስታውሰው አሁን ላይ የተገነባው አዲሱ ጽህፈት ቤት ይህን ሁሉ ችግር እንደሚቀርፍላቸውም ተስፋ እንዳላቸው ገልጸዋል። ሶስት ስራ ሂደት ነው፣ አንድ ላይ መርችው ነው አንድ ቢሮ ውስጥ የሚቀመጠውና አሁን ግን ይህ ሲያልቅ ያ እንግልት ይቀንስልናል። ፋይሉ በተደራጀና በተቀናጀ መንገድ ይቀመጣል። ጥሩ አገልግሎት እንሰጣለን እና በዚህ አጋጣሚ ነው ወረዳው ለዚህ ግብርና ጽፈት ቤት ትኩረት ሰጥቶ በጀት በጅቶ በዚህ ደረጃ ላይ ደርሶ እንግዲህ አሁን ባለን መረጃ በአዲሱ ዓመት እንገባለን ብለን ያው ቃል ተገብቶልን እኛም በዛ ደረጃ ነው ጉቡት ያደረግን። ቅድመ ሁኔታዎችን ባለፈው በጀት ዓመት ላይ አንዳንድ ቁሳቁሶችን ገዝተን የወንበር ሽልፍ ገዝተን ዝግጅት ያደርገን መስከረም ላይ ርክብ እናደርጋለን ብለን በጉቡት ያለ ነው ማለት ነው። በኢፌድሪ የህዝብ ተወካዮች ምክር ቤት አባላት፣ የክልል ምክር ቤት አማካሪዎችና የቋሚ ኮሚቴ ሰብሳቢዎች በኡንዱሉ ወረዳ ተገኝተው ከመራጩ ህዝብ ጋር ውይይት አካሂደዋል። አቡበክር ሀሰን ተጨማሪ ዝርዝር አለው። በወረዳው በተካሄደው የመራጮችና ተመራጮች መድረክ ላይ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን የመንገድ፣ የጤናና የትምህርት ተቋማት የተደራሽነትና የጥራት መጓደል፣ የመብራትና የኔትወርክ እንዲሁም የንጹህ መጠጥ ውሃ አቅርቦት ችግር በመኖራቸው በመንግስት በኩል ልባት እንዲሰጣቸው ተጠይቋል። ወረዳው ለግብርና ስራ ምቹ ቢሆንም የግብዓት አቅርቦት እጥረት በምርትና ምርታማነታቸው ላይ ተግዳሮት መፍጠሩን የተናገሩት ነዋሪዎቹ በቀጣይ መንግስት ተመሳሳይ ችግሮች እንዳይከሰቱ ከወዲሁ ሊሰራባቸው እንደሚገባም ተነስቷል። በአጎራባች ምዕራብ ኦሮሚያ አካባቢ የሚስተዋለው የጸጥታ ስጋት በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ ተግዳሮት መሆኑን የገለጹት ነዋሪዎቹ መንግስትም መሰል የመልካም አስተዳደር ችግሮችን በትኩረት በመፍታት ለህብረተሰቡ ተጠቃሚነት እንዲሰራ ተጠይቋል። የህዝብ ተወካይ ምክር ቤት አባል የተከበሩ አቶ ሙባረክ ኤልያስ በህብረተሰቡ የተነሱ የልማትና የመልካም አስተዳደር ጥያቄዎችን መንግስት ደረጃ በደረጃ እንዲፈታ ምክር ቤቱ ኃላፊነቱን ይወጣል ብለዋል። የምክር ቤቱ አባላት የህዝቡን ውክልና የተሸከሙ እንደመሆናቸው ህዝብ የሚያነሳቸውን የመልማት ጥያቄዎች ምላሽ እንዲያገኙ በየደረጃው ከሚገኙ አስፈጻሚ አካላት ጋር በቅርበት እንደሚሰሩም አቶ ሙባረክ ተናግረዋል። ዘገባው የሪፖርተራችን ጣሰው እጀታ ነው። አሶሳ ከተማ ሲካሄድ የነበረው ሰባተኛው የመላ ቤንሻንጉል ከ17 ዓመት በታች የታዳጊ ወጣቶች የምዘና ውድድር በስኬት መጠናቀቁን የክልሉ ስፖርት ኮሚሽን አስታወቀ። ስዩም ቢያለ ተጨማሪ ዝርዝር አለው።
የቤንሻንጉል ጉሙዝ ክልል እግር ኳስ ፌዴሬሽን ምክትል ፕሬዚደንት ዶክተር አወቅ አይሸሹም እንዳሉት ከነሐሴ 13 እስከ 22 2015 ዓ.ም ተመረሲ ከሄድ በነበረው የታዳጊ ወጣቶች የመዘና ውድድር በስድስት የስፖርት አይነቶች ከ300 በላይ ስፖርተኞች መሳተፋቸውን ገልጿል። ውድድሩ ባለ ተሰጥኦ ታዳጊ ስፖርተኞች ወደ ተለያዩ ክለቦች የሚገቡበትን እድል የሚፈጥር መሆኑንም ተቆሟል። በክልሉ በየወረዳው በተከፈቱ የስልጠና ጣቢያዎች እየሰለጠኑ ያሉ ታዳጊ ወጣቶች ያሉበትን ደረጃ ለመገምገምና በሀገር አቀፍ ስፖርት አካዳሚ በተለያዩ የክልልና የሀገር አቀፍ ክለቦች እንዲገቡ የሚታዩበትን መድረክ ለመፍጠርና በቀጣይ በሀገር አቀፍ ደረጃ በሚካሄደው የምዘና ውድድር ላይ ክልሉን ወክለው የሚሳተፉ ስፖርተኞችን ለመለየት ይህ የውድድር መድረክ ተዘጋጅቷል። በውድድሩ ከተሳተፉ ታዳጊዎች ውስጥ 12 ወንድና 6 ሴት እግር ኳስ ስፖርተኞችና ሁለት ወንድ የአትሌቲክስ ስፖርተኞች ወደ ኢትዮጵያ ስፖርት አካዳሚ እንዲገቡ መመልመላቸውንም ዶክተር አወቀ ተናግረዋል። ክልሉን ወክለው በአገር አቀፍ ደረጃ የሚሳተፉ 72 ስፖርተኞች መመልመላቸውን ማስተውቀዋል። ከኢትዮጵያ ስፖርት አካዳሚ መልማዮችን በመጥራት 12 ወንድና 6 ሴት የእግር ኳስ ስፖርተኞችንና ሁለት ወንድ የአትሌቲክስ ስፖርተኞችን ወደ አካዳሚ እንዲገቡ የማስመልመል ስራ ተሰርቷል። ከዚህም ባሻገር በቀጣይ በሀገር አቀፍ ደረጃ በሚካሄደው የምዘና ውድድር ላይ ክልሉን ወክለው የሚሳተፉ 72 ስፖርተኞች በሁሉም የስፖርት የተመለመሉ ሲሆን ውድድሩ ከተዘጋጀበት ዓላማ አንጻር ሲታይ ግብን መጥቷል ማለት ይቻላል። የክልሉ ስፖርት ኮሚሽን ኮሚሽነር ዩሱፍ አልበሽር በበኩላቸው ሰባተኛው የመላ ቤንሻንጉል ከ17 ዓመት በታች የታዳጊ ወጣቶች የምዘና ውድድር በመልካም ስፖርታዊ ዲሲፕሊን መጠናቀቁን ገልጿል። ምዘናው ስፖርታዊ ጨዋነት በተሞላበት ነው የተካሄደው እና በየቀኑ እንገመግመው ነበረ። ስለዚህ ግምገማው ጥሩ ውጤት አመጥቷል ማለት ይቻላል። ከእድሜ ጋር ተያይዘው የሚነሱ ቅሬታዎችን ለመቅረፍ ኮሚሽኑ ከሚመለከታቸው አካላት ጋር በቅርበት ሲሰራ መቆየቱን ጠቁሟል። በውድድሩ ተስፈኛ ስፖርተኞች የታዩበት መሆኑንም ተናግረዋል። በሀገር አቀፍ ደረጃ በሚካሄደው የታዳጊ ወጣቶች ምዘና ውድድር የተሻለ ተፎካካሪ ለመሆን ይሰራልም ብለዋል። በክልሉ በርካታ የታዳጊ ወጣት ፕሮጀክቶች እንዲቋቋሙ ከሚመለከታቸው አካላት ጋር በቅርበት በመስራት በርካታ ተስፈኛ ስፖርተኞች ለማፍራት እየተሰራ መሆኑንም ጠቁመዋል። እዚህ የተሻለ ስራ እንሰራለን። ቀጣይ መለከትና ክለቦችም ቀጣይ ይሄ ውድድር ይቀጥላል ማለት ነው። የሚቀጥልበት እንትን አንደኛ ከሴክተሮች ጋር ኦልሬዲ ስምምነት ፈጥረናል። ክለቦች እንዲፈጥሩ ቢያንስ እዚህ ከተማ ውስጥ 10 ክለቦች ባላነሰ ከሴክተርና ከነጋዴዎችም ይፈጠራል ብለን ስለዚህ ጠንካራ ውድድር ይኖራል። ቀጣይ አመት 2016 ጠንካራ ውድድር እናደርጋለንና ውድድሩ አድርገን ቀጣይ ደግሞ ለሀገር አቀፍ ዝግጅት እናደርጋለን የሚል ነገር ነው ያለው። ሲካሄድ በነበረው ውድድር ለፍጻሜ የደረሱ የአሶሳ ከተማ አስተዳደር ወረዳ 1 እና የሸርቆሌ ወረዳ እግር ኳስ ክለቦች በመደበኛው 90 ደቂቃ ያለ ግብ በማጠናቀቃቸው በተሰጣቸው መለያ ምት የአሶሳ ከተማ አስተዳደር ወረዳ 1 አሸናፊ ሆኗል። ለውድድሩ ተሳታፊዎች የምስክር ወረቀትና የዋንጫ ሽልማት ተበርክቶላቸዋል። የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ በድጋሚ በአክብሮት ጋበዝናችሁ።